السلام عليكم ورحمة الله وبركاته. يترد راتشو سامن كاتشاتشن. انديت كراماتشو. انهو يهيوت غاز برغاماتشن جمرال. يهيوت غاز برغاماتشن بارلفو سامنت بشيح موسى شيح يوسف جيتاهم محمود يهيوت تارك لي. ياتكورا بتلاي دمو يغتر هيوتاتشون يدرس النتيوتاتشون لجنتاتشون يقرباتشون مشايخو تشاكرواتشون بجمر. يانسان سلنسو سنوغا نبر. ياسلفوتن هيوت مني مسلنة نبر. كغود جام ولو የሄዱባቸውን ርቀቶች በነዚያም አካባቢዎች ያገኛቸው መሻይኾች የተዳራቸውንም ሁኔታ የመሰረቱትንም ቤተሰብ ከጎጃም ውስጥ የመሰረቱትና እንዲሁም ደራ ላይ የመሰረቱትንም ቤተሰቦች ደራ ላይ ደግሞ እንዲሁ ያቀሩ የነበሩትንም ሁሉ አንስተን ታሪካቸውን አውግተናል። ቁርአንን በነሸህ ሙሐመድ ሲራጅ ከዛ ኪታቦችን ደግሞ በሸህ ሲራጅ ከተማ እንዲሁ በሸህ አደም ቡሽራ ألمي لاي بشيخ عبد الحميد كمال بشيخ محمد سعيد عندهم بشيخ محمد عرب بشيخ عبد الجليل قرآن تفسيرا بريد لاي مقراتاتشون انسنال قندا شيخ حسين لم عندهم يكارون دانا برنا زيو مقراتن دجمرون انسنال شاركو تاتشون ما انسنال بابا شيخ عدمن عندهم انسنال شيخ وجلي شخنم شيخ عبد السلام من دزيهو انستنال ليلوچن من دي سنان سنة بربوانا نت شيخ محمد شيخ كار ني شيخ محمد شيخ بعلم يتوقو شيخ ناتشو بكرو انقدي ودا عرات تامتا كابي هنا ودا خيرا هدوال يساتشو شاركا نبرو شاركا بچام سايهون يساتشون كتاب كما ساتماتشو بفيت editing ارتو اتسران يسارو ينبرو شيخ موسى شيخ يوسف ناتشو كسرواتشو كتابوش شا محمد شيخ يا نسائين 42 مجلد زاخيرا عنده نقرونيال ليلو يا مسلم شرح ودا 45 مجلد مالت 45 كتابوش مالت 45 كتابوش انقري اسواتشو اهنن كتشولو شرح سيسارو كويتوال شا محمد شيخ من يادرقو ياكرو كتابوشن سيسارو كزيهم باشاقر ليلوش كتابوشنم شرح سيادرقو نبر انقديه بدا سبا عرات تامتا كابينو بحيوتي كويوت بنزيه زمناتشو كدمياتشو بلا يهونو كتابوشن سيازاقاجو ينبرو شخناتشو الله يجنتي بلاتشو يساتشو قوادنيا نبرو اندو شاه محمد شاه قلس واتشوستي من عين الشخ نبرو السلام عليكم ورحمة الله وبركاته. وعليكم السلام ورحمة الله وبركاته. محمد شاه مشتهر نبر فاتنو علم علاقتي وديالو بعلم بطعم يشاغلو نبر يهن عيني مبال يهان في كتاب الله الصن حاشا لابجو جمرو نبر محمد شهران ديهن التلفان ديهن هلا تشلوهم بلو انيكو እንዲያ ወሃይፋ መሆን ነው እኮ ምፈልገው አለኝ። እንዲያ ወሃይፋ መሆን ነው ምፈልገው አለኝ። እና ፈጢን ሰው ነው ህፍዝ ደሞ ይገረዋል 3000 ያ ህፍዞ ነበር እዛ ደራሁ እንዲያለን ሙስጠላል ሐዲስ የሱይት ያፍያ የነሑ ኪታብ ደግሞ ያልፍያ ነበር እሱንም ሐፍዟል ያልፍየት ምን መልክንም ሐፍዟል 3000 ሐፍዞ ነበር እና ወዲህ ዒልም ያጠናክር ነበር ሰውንም እንደው በሸሪዓውም ነገር በጅነብይ በመን ይጠና ይቆጣ ነበር ሙስተሂር ነበር ዚክር ደግሞ 12000 لا إله إلا الله بيقنوا يذكر نبر 12000 يعني سذكر على بزو يقوي نبر يا درس قيله اندو سوالي اندي كچ اندي الكوين 12000 عندي تتي ترغوا الله علي لما قال علي اندي ذاكر نبر اندو اجنبي منن سياتوك የሾዎች ልጅ እንኳን ሲመጡ ወደ ጧራ ይቆጣል እናንተ ካልች እኮ እንደው ታላገቡ አጅነብይ አይሆንም ትላላችሁ እንደው አጅነብይ ዝግጅት ማታስገው ይላ ለገና ኮሌጆችን ጠንካራ ነበር እንደው ወደ ዒልም ሰውን ያገባባ ነበር አደራችሁን ወደ
እንደው ሴታማርና ይበላችሁ እንዲያትቋረጡ ሲርያ ያገባችሁ እንደው ባልቴትም ብትሆን አግብታችሁ ስቅራታችሁን ቆሩ ይል ነበር። ለከዙ መጣጥ ያለች ከሆነች ለቂራቱ ድጋፍ ታደርጋለች ይያለ ይል ነበር። እንደው ጠንካራ ነበር። ኪታብ ደግሞ እዛው ደራ ሆነን ማበጀት ጀምሮ ነበር። እኔ እንግዲህ እነዝማለሁ አንተ ሸርሐት አበጃለህ እያለኝ አንድ ሸዘል ዓርፍ የሚባል የሶርፍ ኪታብ ነበር። እሱን ጀዋሂሩ አስዳፍ ፊ ነዝሚ ሸዘል ዓርፍ ብሎ አበጅቶ ነበር። የዓሩድ ኪታብም ደግሞ አበጅቶ ነበር። አዳ እንግዲህ እኔ አበጃለሁ አንተ ትሸርሐለህ እየተባባል ነበር። እርሱ ሸርሐዋል የእሳቸውን ኪታብ። አንድ ብቻ ነው ቅድም እንዳልሁ የሚዕራጁ ዛዕኒፋ እና የሸረኩለት ሚዕራጁ ዛዕኒፋ። እና መሐመድ ጠንካራ ሰው ነበር። ሄደው እንዴት ሄዱ እሳቸው ወደዚያ ወደ መካ እንዴት ሄዱ? መሐመድ የካሃዱን እንግዲህ ለቂርአት ብለው ነው ፊት እንግዲህ ዲያና ሀዴና ዲያና ሀዱ ሸህ መሐመድ ዘይን ላይ ተቀምጦ ሳለ ደግሞ ተዛ ተመልሶ ዳንዩ ሳሊስ ማናቸው ሸህ መሐመድ ዘይን እሱ ላይ ቀርቷል። ኢጃዛ ማውረር ተቀብሏል። እዛ ማቅራ ብለውት እያቀራ ነበረ ነሕው ጠላ አርገውበታል መሰለኝ። እንደ ቅናት አለቀት ሽሆቹ አቅርበውታል። ሸህ መሐመድ ዘይን እዛ ሲቀራ ተዛ ተመልሶ ወደ አዲስ አበባ መጣ። እዚሁ ሲቀማምጥ ሀጅ ሳኒ ላይ እየቀራራ ለዚሁ ለሀጅ ሙራድ ብሎ ነው ለቅራቱ ብሎ አይደለም። እዚሁ ሲቀመጥ ተዚሁ ወደ ጅዳ ሄደ። እዚያ ተቀብለዋቸው ነበራል። የሀገሩ መንግስትም ተቀብሏቸው ጅዳ። ጅዳማ የዛ ጊዜ እንትን ትምህርት ምን አይከለከልም ነው መሰለኝ፣ ይቃማ ምን የለም አይባልም። እዛ ጊዜ ዝም ብሎ ነው የገባው ትምህርት። እዛ ተምሮ ሲያበቃ ወደ ሀገር ግባ ብለው ያስተማሩ ሰዎች አሉኝ አለ። እዛ ሲሉኝ እንደገና እኔ ሀገሬማ በእንዲ ያለ ወቅት የዛ ጊዜ ደርግ ነበር አልሀዲም ብዬ ለነባዝ ወረቀት ጥፌ ሰጥኋቸው አለኝ። ምንድን ነው የሚለው፣ የሀገራችን አህዋል ታውቃላችሁ፣ እኔ እዚህ ሀገራችን መሄድ አልፈልግም፣ እንዲያው እዚሁ ስራ ብሰጡኝ አልኳቸው አለ። ብነባዝን ደግ ብለው እዛ ዲያር አልሀዲስ እንዲያቀራር አደረጉት። እዛ ቀረ፣ ያው እስከ ዛሬ እዛው ኖረ። እንደው በጣም የታወቁ ሸህ ነበሩ፣ ከዓለም አቀፍ መሻይኮች መካከል በጣም ታውቀዋል። ሁሉም ሀገር ታውቀዋል። ሁሉም ሀገር ቱርክ ነው መስለኛ፣ ቱርክ ሙሐመድ ሱብሒ ይባላል አለኝ። እዛ ሀጅ ላይ ተገናኝተን ስንጠያየቅ እዚህ የት ነው ያለው ምናምን አለኝና እዚሁ ነው ያለሁት ጓደኛ አለኝ አልኩት። ማን ያለ ነገርኩት ሙሐመድ ሸህን። ውስስ ወሬ ሰምቶ ኑሯል። እዛ ድርሱኝ አለ። ታዲያ ቱርክ ድረስ ደርሷል ስማቸው። ሙሐመድ ሱብሒ ይባላል አለ። መጥቶ ዘየራቸው እሳቸው አሉበት ቦታ። እርስዎ ያው ሸሪካ ናችሁ፣ ከልጅነት አብረ አደግ ስለሆናችሁ በሄዱ ጊዜ እዛ ነው የሚያርፉት። እሱ ዘንድ ሶስት ወር ተቀምጫለሁ። ምን እያሰሩ ኪታብ ሸርሕ እያደረጉ? የእሱን ኪታብ እረምልኝ እያለኝ እዛ እያረምኩኝ የጠናውን ነገር ደግሞ በል እስቲ እንደ ዛሬ ነው ሁያ መሆንህን ዛሬ ነው የማየው፣ እስቲ ይችን ጠንታኛለ ይፈታልኝ ይለኛል። በል እንዲህን ያለ ኪታብ አንጣልኝ አጠገብ ያልኩ እለዋለሁ። ያን አይቼ ስሰጠው ያን ይጥፋል። ነሑ ላይ እርሶ በጣም ነሑያ እኮ ነው። እሱም ግን እርሶ ነት እንደ እሱ ይበልጠኛል። እንደው መቼም አንዳንድ ላይ ነው እንጂ እሱን እኮ አልለውም። እንደው በጣም ፈጢን ነው። እንዲህ እያለ እዛ ተቀምጬ ነበር እንጂ ታውቋል። መሐመድ ሸህን የማያውቅ የለም ማለቴ ነው፣ በአሊሞች ዘንድ ማለት ነው። ታውቋል ግን የአረብ ሰው እጅግ የውጭ ሰው እጅግ አይወድም መሰለኝ። እብነ ባዝ ብቻ ደህና ሰው ናቸው አለኝ። ሙሀይ እብነ ባዝ ማለት
እንደው ጥሩ ሰው ናቸው አለ። እሳቸው ናቸው ያስቀመጡኝ አለ። ሌሎች እንዲሄድ ያርገው የነበረ ታረቡጭ ሌላ ሀገር እንዲሄድ። ወደ እርሶ ልምጣ። ስለ ጓደኛው በደንብ ይገልጻሉ፣ ስለ ራስዎ ግን እንደው ያፍራሉ። እንደው ከጀመርን አይቀን ስለ አባባ ሻሃደምም ይንገሩን። ከአባባ ሻሃደም ጋር አብራችሁ ቅራት ላይ ነበራችሁ? አዎ። ሻሃደም አኽላቃቸው መሐሙዳ ነው። ደህና ሰው ነበሩ። እንደው አንድ ቀን ሼህ አብዱሰላም እና እኔ እሳቸው ሆነን እንዲሁ ኒሼህ ሀያት የሚባሉ ዘንድ ስንቀራ እንዲሁ ጎዴ ጭፍ የሚባል ስፍራ አለ። ተሱ ወደዛ ወደ ቂራት ስፍራ ስንሄድ መንገድ ላይ ቆም አሉና፣ አሁን የምንዋደደው እናንተ ጋር አሁን ሼህ ሙሳም ሼህ አብዱም ምን እንደው የዋል ውለታ አለን እንደው እንዲሁን የተዋደድ ነው አሉ። ኧረ የለም አልኳቸው። እኔ እንደው ዝም ብለን ነው እንጂ አሁን ምን አድርጌልህ ነው የወደድኩኝ አሉ። ያሉ አረኩለ ምንም አላረኩልኝ አለ። ሼህ አብዱሰላም እንደዚሁ ጠየቁ። እንደው እንዲሁ ነው አልሐምዱሊላህ ረቢል ዓለሚን አሉ። እንደገና ታላ እንዲ ነገር እንዲሁ አለ ያዋደደን አልሐምዱሊላህ ረቢል አሉን። በደረስነት ዘመናችሁ ነው? በደረስነት ዘመናችሁ ነው ወይስ አሁን ሸህ ከሆናችሁ በኋላ? ስንቀራ ነ ስንቀራ ነው። እና ሻሃደም ለአላህ ብለን የተዋደድ ነው አላቸው። መጫወት ነው እንግዲህ እንዲሁ መጫወት ነው ምንድን ነው ያ ነው እንግዲህ ተወርቶ አይዘለቅም። እንዲሁ ምርጥ እንዲሁ ለሰው የሚነገር ነገር የለም። እኛ ዝም ብለን መጫወት ነው መሳሳቅ ነው። አኽላቅ መሐሙዲያ ነበራቸው። በጣም ቁርአን ሐፊዝል ቁርአን ናቸው። ደግሞ ቁርአን ሐፍዘዋል። ሼህ አብዱሰላምን መሐፈዝ ጀምረው እንደገና ራሳውን አመመትና ተውት። አሁን ከእርሶ ዘመን ሰዎች እነማን አሉ? ዛሬ ወት እኔ እንደው የለም ሙተዋል። ብዙዎች ከልጆቹላ ሙተዋል። እንዲሁ አንድ ሰው ብቻ ሲገኝ ጃማ የሚባል ሀገር ሸስቲረ ጃማ ይባላሉ። ሰው አሁን ብቻ አሉ እንጂ ሁሉም ወደ አኸራ ሄደዋል። ተክታችኋል? ሰው ተክታችኋል? በእግራችሁ በእናንተ ቦታ ላይ ያስቀመጣችኋቸው አሉ ሰው? የለም፣ የተተካ የለም፣ የተተካ የለም። ለምን የሚለውን ከአፍታ ቆይታ በኋላ ተመልሰን ስንመጣ እናወጋለን። የተወደዳችሁ ተመልካቾቻችን የሼህ ሙሳ ሼህ ዩሱፍን ታሪክ እያወጋን ያለ ነው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን እንደው እርሶ ጥለው መጡ ገጠሩን። መች ነው የመጡት? ለምን መጡ? አዲስ አበባ በህመም ስበብ ነው የመጣሁት። ከህመሙ በፊት ግን ምንም ያጋጠሙት ነገር የለም? እዛው ደራ ላይ እንዲሁ ኪታብ በመቅራት ስበብ እንዲሁ ወሃብያ ሆኗል ምናምን እያሉ እንዲሁ ጥቂት ጥላቻ ወርቁባቸው ነበር። መቼም መጨረሻው እንኳን አምሯል እንጂ ብዙም ጉዳት ነገር አልደረሰብኝም። መቼም ሆነዋል እንዴ? እርሶ ሆነዋል እንዴ? ምንድን ነው ዋህብያ? ዋህብያ ይላሉ እንጂ እኮ ሰው ሸሪያውን ቁርአንና ሀዲስ ባለውን ህድ ነው። ያሁን ዋህብያ የሚባሉት ሰዎች ሀዲስና ቁርአን ባለውን ህድ አራአና ስን ንጣል ነው የሚሉት። ምንም ጥፋት የላቸው። ታዲያ ሰው የለመደው ይህን ቢዲያውን ስለለመደ ያን ቢዲያውን ስንጠላባቸው ውሃብያ ሆናል ምን ሆናል እያሉ ስም አወጡ እንጂ ይህ ውሃብያ ማለት አቂዳው ጥሩ ነው፣ አካሄዳቸው ነገር አለም ሁላ ጥሩ ነው። ከኪታብ ጭርሽ አይቻለሁ የሁሉንም የሱፍያንም ኪታብ የሁሉ የፉቀሃዎችንም ሁሉንም አይቻለሁኝ። ትክክል ናቸው እነሱ። ታሪካቸው መቼም በየኪታቡ ተበጅቷል።
ከገጠሩ ሰው ለየት ያለ ነገር አምጥተው ነው ወይስ ኪታብ ሲያቀሩ ተገኝተው ነው? ኪታብ በመቅራት ስበብ ነው እርሶ ሲቀሩ? እንዲሁ መጅሊስ ላይ ቅድም አንድ የዋስጥ የምትባል ኪታብ ሲቀራ ያንን ይህን ተወሱልን እስቲጋሳን የሚከለክል ነገር ነው ያንን ስቀራ ለምን ያንን ቀረህ ብለው ነው። አሁን መቼም እዛ ያቀረኋቸው ላደረሰች አሁን ዛሬ ደጋው እዚህ እንትና አደሬ ይባላል ከተማው ሁሎችም የኛው የኔው ደረሳ ናቸው። አሁን መስጂዱ ሌላ ነገር የለበትም አለሱና ጠቅላላ ሁለት መስጂድ ያለ አንደኛው ጉለልቻ ብር ይባላል አንደ ሁለተኛው ደግሞ የኛ እንዲሁ ስማ ብጅተውበታል ስሙ ረሳሁት እሱ አለሱና ነው ሁሉም። እዛ ግዲም ይሄ አህባሽ ምናምን የሚባል የለም። አሁን ደህና ሁኔታ ላይ ነው ያለው? ተሻሉት? ህመሙን ሽሬ ሆስፒታል ለተወሰነ ጊዜ ተኝተው ነበር። እንደ አመት የሚሆን ጊዜ ነው? ኧረ ጥቂት ነው። እኔ ቀኑን አላውቀውም እንጂ ብዙ አልቆየሁም። እኔ ስንት ቀን ተኝቼ ይሆን ሻውዴላ ታውቃለሁ። የተኛሁበትን አላውቀውም። መቼም ሻርኩኝ ታዛ ወዲህ ይኸው ሻብደላ ሰበብ ሆኖ ነው። ሻብደላ ደረሳው ነበረ? ኧረ እዚህ ሁኔታ ተዋወቅ ነው። ሻብደላ ሲን ይባላሉ። የኮምበልቻ ሰው ናቸው። እዚሁ ተመጣ ሁኔታ ተዋወቅ ነው። እሳቸው ናቸው ሲንከባከቡ? እሳቸው ናቸው። በእሳቸው ሰበብ ነው። እኔ እንዲያውም እዛው እሞታለሁ እንጂ አልመጣም ብዬ ነበር። እሳቸው ከዛ ያዙ? እሳቸው ልከው እዛ አስመጡኝ። እንዲያውም ለሚ የሚባል ከተማ አገር አለ እዚህ እዚህ ተሱሉልተ ወደ እዛ ደስ መኪናቸውን ይዞ መቶ ተቀበሉኝ። እንደውም ከዚያ በፊት በቃሬዛ ነበር ተሸክመ በመኪና ነው። መኪና የት በጣም ተንገላትቼ እንደውም ምን ነው እዛ በሞትኩ እያልኩ ድረስ መጥቼ እዛ ስደርስ እሳቸው በመኪና የተገልብጭ መጣ ወዲያና መጣ። እሳቸው ነግረውናል በወቅቱም አገኟቸው እንዲህ ታሟል እንዲህ ሆኗል እያሉን ሲሉን ነበር። እንግዲህ ከዛሬ ነገ ስንል ነው እኛም እስከዛሬ ድረስ የቆየ ነው እስኪሻሉት ድረስ ጠብቀን ነው ታሪኮን እንዲሁ እዚሁ ቴሌቪዥን ላይ ለመስራት ብለን። ምን ያህል ኪታቦችን አብጅተዋል? ኪታቦች ብዙ እንትን ያላል በቃ ነው እንዲሁ ጥቂት የታተሙት መቼም ጥቂት ወይ ናቸው። አሁን እዚህ ላይ ጥፍያቸዋለሁ። አንደኛው ታሕቂቁ ሪሳለቲ ሹሩጥ ሶላት ተሕቂቁ ሪሳላቲ ሙቀዲመት ያብሌስ ነፍሐቱል ዑሉክ ሶስት እነዚህ ታተመዋል። ሁሉም ሶስቶች ተሕፋንም አሳትመዋል። ያው ተሽጦ አልቋል ተታትሞ። ደግሞ የኡሱሉ ሰላሳ ሸርህ ያልጨረስኩትም ግማሽ አድርጌዋለሁ እሱም አለ። ደግሞ አልእህቲዳ ኢላ አድያቢ ዱዓ የሚባል እሱንም አብጅቼ እሱ አብቅቷል። ያው ተቀምጧል እዛው ደራ ነው ያለው። እንደውም ሾሆቹ ረመዳን ላይ የሙሳን ኪታብ አንጡ እያሉ ዱዓ ይወዳሉ። አዳበ ዱዓ ያን ያስቀሩት ነበር ሻህ ሁሴን ናቸው። ሸህ ሙሐመድ ሰይድ ረመዳን ያስቀሩ ነበር። ምን የሚለውን ኪታብ? አልእህቲዳ ኢላ አድያቢ ዱዓ ሾሆቹ አንጡ የሙሳን ኪታብ እያሉ ያስቀሩት ነበር። አይ ኡስታዙም ራሱ ካስቀሩማ ትልቅ ሸህ ነው ትርሶ። መርሐባ ደላስ። እና ደግሞ ተሕዚሩል አውባሽ አማ ቃለሁ ሙፍቲ ልአሕባሽ ደግሞ ሙፍቲ ራያ የሚሏቸው ሸህ መሐመድ ሲራጅ የሚባሉ ሸህ ነበሩ። አሊምኖት እሱ ወሀብያን ረድ ያደርጋለሁ ብለው ያበጁት ኪታብ አለ። ያንን የሚመልስ ደግሞ እኔ ተሕዚሩል አውባሽ የሚባል አበጅቻለሁ። እሱ ነው ኢነና አና አቀራሩን የሚናገር ደግሞ ቱሕፈቱ ኑዞራ የሚባል እሱንም አብጅቻለሁ። አልታተሙም እነዚህ ሁሉ? እሱ በኮምፒውተር ብቻ ተሰርቷል እንጂ አልታተመም። እጆ ላይ አለ ተዘጋጅቶ አለ እዚሁም ይገኛል። ተፍሪሑል ሙሕጃ የሚባል ደግሞ የዕልመል ኸጥ እሱም ታትሟል። አልመቃላቱል መስቁላት የሚባል
የልመል መቁላት ደሞ አለኝ መቁላት ፈን የሚሉት ፍልስፍና የመንጢቅ ጎሳ ነው የፈልሰፋ ጎሳ ነው እሱንም አበጅቷል ሶ የዓለም ፍልስፎችን ሚተች ማለት ነው አይደለም ረድ ነው ለብቻ ነው የዓለም አይደለም ረድ አይደለም መቁላት ይባላል ለብቻው ነው ብዙ ዑለሞች አያውቁትም ጥቂት ነው ጥቂት ሰዎች ናቸው ደግሞ ተሕዚሩ ልአቅፋል የሚባል ይሄ ነው ስለ መውሊድ የሚናገር ነብዙ ጅምር ጅምር ነው ያንትቸው ነው መቼም አይ ኸይር ነው እነዚህን ሁሉ አበጅቷል አሁን ጤናው ተሽሎት እዚሁ ከተማ ነው የቀሩት ያቀራሉ በአሁኑ ጊዜ አላቀረም አልችልም እያልኩ ብዙ ቀልቼ ጠይቀውኝ እኔ አሁን አልችልም ብዬ ከልክያለሁኝ እንዲሁ ለራሴ እዚሁ ኪታብ ወጥላለሁ እንጂ ደረሳ አላቀረም ታዲያ በዚህ አይጎዳም ማህበረሰቡ እርሶ በርካታ ዒልም ሰብስበው እንደው ቤት ቁጭ ሲሉ ይህንን ሳያስተላልፉ ሲቀሩ አይጎዳም ደረሳው ሞልቷል የሚያቀራምን መሜት አለ ሞላ በእናንተ ዘመን እኮ ያላችሁ ሰዎች በጣም ጥቂት ናችሁ አሁን ነገሩ ሰውን ሾቹ ሸማምሰይ ልጃቸው አሁን አለ የሚያቀራ በሙሳ ይህን በላጋውን ቅራ አሉኛል ታዲያ እሱ ደግሞ ሙስጠላ ለሀዲስ ቀራ ይህንማ ማንም ያቀርሃል ከተማን ብትሄድ ያቀርሃል ይህንን ፈን የሚያውቀው የለም ይህንን ቅራ ነበር ያልኩ አሉት ሸማምሰይ ናቸው አህመድ ይባላል ልጃቸው አሁን በስፍራው ተቀምጧል በሳቸው ስፍራ ተቀምጧል እንጂ ነገሩም ብዙ ፈኑን ብዙ የቀረው የለም ችላ ብሎ ሰው አሁን ሀዲስ ነው እንጂ የሚፈልገው ሌላውን ተወት አድርጎታል ሰው ደረሰው ማለት ነው ከባድ ነው ናህው ሶርፉ በላጋው ትንሽ ከበድ ይላል አሁን ላለመደው ሰው እንግዲህ እሱ ይከብዳል ላለመደው ሰው አሉኝ መርሐባ ከፍታ ቆይታ በኋላ ተመልሰን ስንመጣ ቀሪ የእርሶን የህይወት ታሪኮችን እናያለን የተወደዳችሁ ተመልካቾቻችን ከሼህ ሙሳ ሼህ ሱፍ ጋር እያደረግነው ያለውን ቆይታ ነው እየተከታተላችሁ ያላችሁት ከፍታ ቆይታ በኋላ ተመልሰን እንመጣለን አብራችሁን ቆዩ ተመልሰናል የተወደዳችሁ ተመልካቾቻችን ቀደም ሲል እንግዲህ ለምንድን ነው ማቀሩት ለምንድን ነው እንዲማይሉት የሚል ነገር ስል ነበር ግን ደግሞ ከህመማቸው አንጻር የመቅኒ ችግር አለባቸውና ከተማ ውስጥ መቆየት ነው ያለባቸው ምክንያቱም የህክምና ሁኔታ ከከተማ መከታተል ስላለባቸው ነው ከሰዎችም ጋር ብዙ መቀራረብ ያለባቸው አይመስልም ከተንፋሽም ከምንም ከዚህ የተነሳ ነው ብዙ ማቅራት የማይችሉት እንግዲህ እድሜያቸውን ከ60 ዓመት በላይ በማቅራት አሳልፈዋል የተወሰነ የልጅነት ጊዜ ብንተውና ባለፈው አንድ አመት ደግሞ በህመም ያሳልፉበትን ዘመን ብንተው ከ60ዎቹ በላይ እድሜዎችን በመቅራት ላይ ያሳለፉ ሸህ ናቸው እኚህን ሸህ ለንዘይራቸው ይገባል ለንዘይራቸው ሲባል ክታቦቻቸው የሚታተሙበትን መንገድ ቢናገኝ አሁን የሚገኙት አባ ኮራን ሰፈር አንድ እንዶ አህለ الخير ቤት ነው ውስጥ ያሉት ሸህ እዚሁ ነው የኖሩ ያሉት በዘመድም በአገር ልጅም አይደለም ብቻ በመልካምነታቸው በአህለ الخير ሰው ጋር ነው ያሉትና በጣም ደስ የሚል ነገር ነው እኛ ፈልገን ያገኘናቸው በሻ አብዱል ያሲ አማካይነት ነው እሳቸውን ለማግኘት የቻለው ህይወት ባሳለፏቸው ዘመናት እንደው በጣም ያዘኑበት ጊዜ ይኖራል በዚህ ዘመን በጣም አዝኜ ነበር ብለው የሚሉት ይለማሩ ብዙ እንደም እኔ አሁን ታማሜ ወዲ ኒሲያን ማርሳታለሁ እና ምንም ማቀው ነገር የለኝም አሁን ከዚያ በዚያ ዘመን እንደዚህ ተከስቷል ብለው የሚሉት ይለማሩ ደህና ነው በደህና ዘመን ኖር ነው በጣም የተደሰቱበት ዘመንስ ጊዜ ሁኔታ የተደሰውበት ማግራስ ቀራ ነው የቂራቱ ዘመን ያስደሰተኝ አስደሰተው ታዲያ ይህ ጋር የበመኖሬ ነው
مدسو ليلا نغير يلم لعلم يتنياو زمن نو يتشال لا ينبرو لقرات زمن كزمنات اهون يدرك زمن الله يا هاديك زمن الله يا هيل سلاسي زمن الله لقرات بطام يتشالو لنيا كلهم يونو منم كلهم لنيا الكفانم قطر سلهونا معناتها كلهم زمن لنانت ترو قرات يلم قطر وسط اهون يوم يقرؤوا ما مش يقرالو አሉት ያቀራሉ የሚቆጮት ነገር አለ እንደው ይሄንን ባለማድረግ ይሄንን ማድረግ ነበርብኝ ብለው የሚሉት አረ የለም ባላንግድ ባላ ስራ ምን ቆጨለ ከዛ ቀደር ያለፈው ነው ቆጨት ማይለም አያስፈልግም እሪዷኑ ልጆቹን ለቆም ነገር አብቀተዋል ድረዋል ኩሏል ልጅ ልጆች አይተዋል ልጆች ያው በእኔ ሰበብም ብዙ ቆይቶብኛል እኔ ስታመም ልጆች ቁርአን እንደጀመሩ ታመምኩኝ ኋላ በጎን በሆን እነሱ ቤት እርሻ ምናምን የሚይዙት እነሱ ናቸው ደራ ላይ ደራ ውስጥ በዛ ሰበብ ተቋርጧል ቂራት እንዱ ቁርአን ከቻ ቀርተው ደሞ ሙቀዲማ ምናምን ይደረሱ አሉ ደግሞ አንደኛው አሁን እዚህ መጥቷል እሱ እንደ 40 ሩምደት الاحكام ይሄን ቀርቷል ብዙ አልቀሩም በዚሁ ቤቱን ያዙ እነሱ ነበሩ በርሻው በመኑ እኔ ስራ ትቻለሁ ሐኪሙን ከልክሎኛል ፊት እግሬን ያመኝ ነበር ሐኪሙ ከልክሎኝ ስራ አልሰራም መንገድም አትሄድ ብሎኛል ስለዚህ ልጆችን አላስቀረሁም ማለት ነው በቤቱን በኑሯችን ሻግለዋል አልቀሩም እርሶን ማን ተካውት እሺ አሁን ነህውንም ሶርፉንም ይሄ በላጋውንም መንጥቁም አለበት አይደል ይሄንን ማን ተካውት ማንን ተኩርሶ እንትይዛሉ እዚሁ ከተማው ላይ ሸህ መሐመድ ሐሰን ማሩም ይባል ሸህ መሐመድ ንርጎለም ይባሉ አሉ በጣም እነሱ መቼም ሙዝም ባይገፉም አሉ። አይነውን የጣሉባቸው ደረሶች ናቸው እነዚህ። አዎ እነዚህ እነዚህ አሁን ቀልጬ ናቸው። ሙዝም የለ። ሌላ ብዙ ሰዎችን አላፈሩም። ጉበይ በቀራቸውም በያገሩ ሄደዋል። ገና አሉ። አይ በያገሩ ቢሄዱም ያቀሯቸው ለደረሳ የሚያፈሩ እነሱም ቆቁጭ ብለው የሚያቀሩ ደረሶች አሉ። አንዲ ሸህ መሐመድ አወል የሚባሉ ወራቸውን ተሰሙ እንደ ራያ ነበር የሚያቀሩት ወደዚህም ወደ ጨፋም መተው ነበር አሁን ተመልሰው ወደ ራያ ሄደዋል ብለውኛል። በጣም ዓሊም ናቸው ሁላችንም አንደርስባቸውም በእልማቸው በፈህማቸው አንደርስባቸውም እሱ ደግሞ የዑምደተል ዑምደ የሻፊዒ ፍቅ ሸርሁ በስምንት በሰባት ሙጀለድ ሸርሁዋል ማሻአላ ታተሙ ኩዌት ዶነ ታተሙ ማሻአላ እርሶ ደርሳ የነበሩ ናቸው እሱ እኔ ላይ አንድ ኪታብ ይሄም ቅድም መቆላት ያልኳችሁን አቅርቻቸዋል ኦ ያውም እንት ነው እሱን እቺ መቆላቷን እኔ ሸርሃ ብጅቼ ነበር ያችንም አይዘው እንዲያሰውም ለራሱ ወሸረው ነበር ደራ አሁን እሱ አሉ ተሳቸው እንግዲህ እንደው እኔ እንጃ እንደው ተሙሐመድ ሸህም የሚበልጥ ይመስለኛል እንደው ፈህማቸው አንድ የሰማሁትን ነገር አረሳማሉኝ እዛ ደራ መጣው እዛ ቀርተዋል በሽሆቹ እንደው በጣም ፈጥን ናቸው አደበኛ ናቸው አሁን እንደውም ዛሬማ እንደው የት ነው አሁን የሚኖሩት ራያ ተመልሰዋል አሉኝ ፊት ወደ ጨፋ ሲልት ነበሩ በየስፍራው መስጂድ ያሰራሉ ያንን ላንዱ ደረሳ ተተው ማር ነው አሉ እንደው አንድ ነገር አይዙም አሉ እንደው ሙሰላውን ብቻ ይዘው ልቅ ነው አሉ እንደዚህ ነው ሐለታቸው አሉኝ ማሻአላ እዚህ አዲስ አበባ አንዴ መጣው ተገናኝተን እዚህ ወደ መሰለሚያ እሱንም እኔንም እኔን ነው ፊት የሚያቀኝ እሱ ጋር አንድ ቀን እዚህ ተገናኝተን ይዞን ሄደ ግዛ ግብዣ ወሰደንና እዛ ቁርስ ምናምን ብለን ስንነሳ እሱ ኪታብ አለ ያን ሁላ ኪታብ እንግዲህ ላንተ ወቅፍ አድርጌያለሁ አላቸው
ወቅፍ ተረክን ያልወስድም ማለት ወቅፍ ተረክ እዚሁ ሀገር ወቅፈው እንዲቆጣ አሉ። እሰጥሃለሁ ብሏቸው ነው ፊት የሄዱት። ታዲያ ወቅፍ ተረክን ያልፈልግም ማለት እንደገና ፈራና እንደውም ሰጥቼዋለሁ አላቸው። እንደገና ያለውን ቅድር በካርቱን ደርሶ ተሸክመው መጡ። እዛ ተገናኝተናል። ተዛ ወዲህ አልተገናኘንም። ኪታቤን ብቻ ለሰው ይህን ልኬላቸዋለሁ። ሼህ መሐመድ አወል ይባላሉ። አባታቸው ሼህ አሊ ወተት ይባላሉ። በጣም አሊም ናቸው። ማሻአላ። እርሱ ካፈሯቸው ደረሶች መካከል አንዱ ናቸው። እንደ ማፍራት የማይባል ትንሽ ኪታብ ነው ያቀረቡት። መቁላትን አቀረቡት። ታዲያ እዚህ መተን ያ ትግሬ አንዳንድ ነገር ሲጠይቀን ሼህ መሐመድ አወል አንዱ መልስ ስጡት አልኳቸው። አንድ ነገር አላሁ ተዓላ አሁን አልሐምዱሊላህ ረቢል ዓለሚን አርራህማን አርራሂም ብሎ ቁርአኑ ይህን ተናገረ። እኛም አልሐምዱሊላህ ረቢል ዓለሚን ብለን ተናገር ተመሳሰል አይደለም ወይ ብሎ ያ ትግሬ ጠየቀን። እሺ ሲለን ሼህ መሐመድ አወል እስቲ አንዱ መልሱለት አልኳቸው። አይደለም አንቱ ነው አንቱ ነው ብሎ እምቢ አሉኝ። ያን ትግሬ ምን ያልኩት እኔ ተመሳሰል የምትለው አላህ ሲቀራ ሰምተዋል ያልኩት አልሰማሁም ማለት በምን ተመሳሰለ እንግዲህ አልኩት። በዚህ ዝም አለልኝ። ቁርአኑን ላከው እንጂ እሱ ሲቀራ አልሰማንም። አላህ ሲቀራ አልሰማንም። አዎ የአላህን ድምፅ አልሰማው የእኛን ድምፅ ሰምተሃል የእሱን ሰምተሃል የተመሳሰለ አልኩት። በዚህ እንደገና ተረታልኝ። ኋላ ኪታብ ላይ እንደዚሁ አገኘሁት። እንደሚያጅብ ይሄ ሙሻባሃ የለውም በማለት ይህን አንስቶ አገኘሁት። ሌላ ኪታብ ላይ ኢብን ተይሚያ ኪታብ ላይ አገኘሁት። ምንድን ነው ከዚህ በኋላ እርስዎ የሚፈልጉት? አሁን ኪታቦቹ ለህትመት እንዲበቃ ነው ጥያቄው። ምንድን ነው ከህዝቡን የሚጠይቁት ወይም ደረሶች ሆነ ወይም ደግሞ ይህንን ፕሮግራም የሚከታተል ወደፊት ምኞቶ ፍላጎቶ ምንድን ነው? አሁንስ እየቀሩ ነው ወይ? እርሶም ለራሶ እየሞጠሉ ነው? ሌሎችን እያዩ የኪታብ እያዘጋጁ ነው? የምንፈልገው አንድ ኪታብ አለ እዚህ ኒሹር ጥሷትና ውላይ ስም አሉ ደግሞ አንድ አሁን እዚሁ አለ እሱን እንዲታተም ነበር የፈለግኩት። ምንድን ናቸው እነዚያ ኪታቦች? ለደረሶች በጣም ይጠቅማቸው። ቶህፋ ነው። እንደገና ሁለተኛ ተዕሊቁን ምንም ጨማምሬ ተፊቶ የተሻለ አድርጌ ከትቤ ነበር። እሱን ነው። ሌላም አሁን እዛ ደራም አሉ ነበር። እኔ ኮምፒውተር ላይ የሚሰራ ላይ እየሸገረኝ ነው ችላ ያልኩት። በአረብኛ የሚሰራሉት የሚያርምሉት እርሶስ ማረሙን አይችሉትም? ኮምፒውተሩ ላይ አልተማሩትም? እኔ አልተማርኩ ብቻ ቀርቤ እዛ ሲከጥፍ እንዲያርገው ላለው ብቻ። አሁን ፍላጎቶ ይሄ ነው። አሁን ኪታቦች ቢታተሙ በጣም የተዋፋ የሚባለው ደግሞ ይቀራል። አሁን በየስፍራው እንደው ኪታቡ አልታተመም እያሉ እየደወሉልኝ ነው። ሸርሐ ያደረጓቸው ኪታቦች ማለት ያበጃቸው ኪታቦች አሁን አጠገቡ እኮ አለ። አሁን አንዴ እንግዲህ ይህንን መልእክት እናስተላልፋለን። ይህንን ለሚሰራ ምን ያህል ገጽ ይሆናል የተሰራው? 100 200? እንረሳዋለሁ። ስለዚህ ይሄ ኢንሻአላህ እንግዲህ መልእክቱን አስተላልፈናል። ይኸው እርስዎም ተናግረዋል። አሁን አንድ ኪታብ ብቻ ነው? ሁለት ኪታቦች ናቸው አሁን የሚታተሙት? ሶስት ናቸው። አይ እንዲታተም የሚፈልጉት እርስዎ የጨረሷቸው ያዘጋጇቸው እዚህ አልቀረቡም። እዛ ነበረኝ ደራ። እዚህ አሁን ያሉት ሶስት ናቸው። የወደፊት ምኞቶ ምንድን ነው? ወደፊትማ ሆስነል ኺታም ነው። ሆስነል ኺታማችንን አላህ ያሳምረልን። ለእሱ ብቻ ነው አሁንም እዚሁን ያሁን የነገር ትቸዋለሁኝ። አሁን ያው መጨረሻ እንዲያምር ነው የምፈልገው። ሰውም ሳላሸግር በኢማኔ እንዲሞት ብቻ ነው የምመኝ። ሌላ ነገር የለም። አሁን መርሐባ በዱዓ እንደ ዱዓ ቢያደርጉልን። እንግዲህ ከዚህ በፊት የዛሬ 10 ዓመት ይሁን 8 ዓመት አካባቢ እንደዚሁ ቃለ ምልልስ አድርገን ከእርሶ ጋር
ሬዲዮ የተላለፈ አውስትራሊያ የሚተላለፍ ፕሮግራም አድርገን የአድማጮች አንድ ኪታብ አሳትመዋል። ይሄንን እጆ ላይ ያለውን ኪታብ አሳትመዋል። ተከታተለው ይሄ ኪታብ እንዲታተም አድርገዋል። ለዛን ጊዜ አሁንም ኢንሻአላህ ይሄንን ፕሮግራም የሚከታተሉ ኪታብ ነው እርሶ ፍላጎት፣ ሌላ ነገር አይደለም። ይሄው እንዲታተም ነው፣ ሌላ ነገር አይደለም። ኪታብ ብቻ ነው ኪታብ ብቻ እንዲታተም ነው የሚፈልጉትና ይሄው ኢንሻአላህ ደርሷል። ለማህበረሰቡ ይጠቅማል ብለው ያዘጋጇቸው በተለይ ቱህፋ እንዲታተም ይፈልጋሉ። እርሱ ያሰናዱት ሸርህ ያደረጉት ነው አይደል? ሸርሁን ይሰሩለት እና እንዲታተም ይፈልጋሉ። ይህንን መልእክት አድርሰናል። የተወዳችሁ ተመልካቻችን፣ ከሸህ ሙሳ ሸህ ዩሱፍ ጋር የነበረን ቆይታ ይህንን ይመስላል። በእኔ በኩል ጨርሻለሁ። ሌላ የሚጨምሩት ነገር አለ እርሶ? ጨርሷል። እንግዲያው ዱዓ አድርጉልን ለሀገራችንም ለሁሉም ዱዓ አድርጉለት። በዱዓ በየቦታው የታመሙትንም አላህ አፊያ እንዲያደርጋቸው በየገጠሩ ያለውንም ይሄ የምንሰማውን ነገር እንደ አላህ በላዑን ተብሪድ እንዲያደርገው ለሁሉም ዱዓ ያስፈልጋልና ዱዓ አድርጉልን። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ አላሁመ ኢና ነስአሉከ አልዓፉ ወልዓፊየተ ፊዲኒ ወዱንያ ወልአኺራ አላሁመ ኢና ነስአሉከ ሚነ አልኸይሪ ኩሊሂ ዓጂሊሂ ወአጂሊሂ ማ ዓሊምና ሚንሁ ወማ ለም ነዕለም ونعوذ بك من الشر كله عاجله وآجله ما علمنا منه وما لم نعلم ونسألك الجنة وما قرب إليها من قول وعمل ونعوذ بك من النار وما قرب إليها من قول وعمل اللهم يا قوي يا متين اكفنا شر الظالمين يا قوي يا متين اكفنا شر الظالمين اللهم أنت تعلم أعداءنا عددا فبدر شملهم بددا ولا تبقي منهم أحدا إنك أنت الباقي سرمدا اللهم عجل ديارهم وخرب ديارهم وسلط عليهم الآفات وأهلكم بالعاهات يا الله مجب الدعوات اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة اللهم يا مقلب القلوب ثبت قلوبنا على دينك اللهم يا مقلب القلوب ثبت قلوبنا على دينك يا مقلب القلوب ثبت قلوبنا على دينك برحمتك يا أرحم الراحمين الحمد لله رب العالمين اللهم صل وسلم على سيدنا محمد وعلى آل محمد ሙራዳችሁን አላህ ይርግላችሁም ሁሉንም አፍያም አላህ ይስጣችሁ አሚን ያላህ ጂናውንም ኸይራውንም አላህ ያግራላችሁ መጨረሻችሁ ይመር አሚን ያላህ ኸትመችን አላህ ያሳምርልን የተወደዳችሁ ተመልካቾቻችን በገጠሪቱ ኢትዮጵያ በረጅም ዘመናት በቂራአትም በመቅራትም በማቅራትም ከቆዩት መሻይኾች መካከለ አንዱን ነው ያናገርናቸው ዛሬ እዚህ ያቀርብንላችሁ ከሳቸው ኩያ የነበሩት ወይም ሸሪካዎቻቸው ብዙ ስራ ሰርተው ወደ አኺራ ሄደዋል። እና አባባ ሻሃደ ምን አንስተናል እነ ሼክ መሐመድ ሼክን አንስተናል። እንግዲህ ከሳቸው ጋር አሁን ያሉት ወይም የሳቸው ሸሪካ ከነበሩት መካከል ሻህ አብዱሰላም ሼህ ወጀሊ መስጂድ ላይ ያሉት ሳቸውም አፊያቸውን አላህ እንዲመልስላቸው ዱዓ ያስፈልጋል። ሳቸውም እንዲሁ ታመው ነው ያሉት። ከሸህ ሙሳ ጋር የነበረን ቆይታ ይህን ይመስላል። የዛሬ ፕሮግራማችን በዚሁ ይጠናቀቃል። ሳምንት በሌላ እንግዳ እንገናኛለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።